የኢትዮጵያ ንግድ ባንክ የአዋሽ ባንክ የአቢሲኒያ ብቻ ይፈልጋችሁትን አስቀብታችሁ ወደዛው ዊዝድሮ ያደርግላችኋል ማለት ነው። ኢትዮጵያ ውስጥ ካሉ ኤቲኤሞች ማውጣት ትችላላችሁ። እንደምታዩት 160 ዩኤስዲ ተቀብዬበታለሁ። ክሬዲት ካርድ ሊንክ አድርጌበታለሁ። ባንክ አካውንት ሊንክ ሆኖበታል። ሰላም ክቡራን፣ በሁለተኛውና ወሳኝ በሆነው ቪዲዮ ተመልሻለሁ። ኢትዮጵያ ሆነን መላክም መቀበልም የሚችል የፔፓል አካውንት እንከፍታለን። በዚህ ቪዲዮ አንድ የቢዝነስ እና አንድ የፐርሰናል አካውንት እንዴት እንደምትከፍቱ አሳያችኋለሁ። ምናልባት የኔን አስተያየት የምትፈልጉ ከሆነ ሁለቱም አካውንቶች ቢኖራችሁ ሪኮመንድ አደርጋችኋለሁ። አዳምጡኝ። በትናንትናው በመጀመሪያው ቪዲዮ ምን ያክል ጊዜ ፔፓል ለመክፈት ሞክራችሁ ተሳካላችሁ የሚል ጥያቄ ጠይቂያችሁ። በጣም በሚያሳዝን ሁኔታ 10 ጊዜ ሞክሮ ያልተሳካለት ሰው አጋጥሞኛል። ስለዚህ ቪዲዮውን ሳታሳልፉ ሙሉውን ተመልክታችሁ ከቻላችሁም በአንድ ስልክ እያያችሁ በሌላ ስልክ ለመክፈት ሞክሩ። ቪዲዮውን እስከ መጨረሻ ድረስ ካያችሁ ደግሞ ብዙዎቻችሁ ስጠይቁኝ የነበረ አንድ ቦነስ ቲፕ እነግራችኋለሁ። አሁንም ደግሜ እነግራችኋለሁ፣ ሙሉ ስቴፑን ተከተሉ። ሙሉ ስቴፑን ከተከተላችሁ ሁለቱንም አካውንቶች በተሳካ ሁኔታ ትከፍታላችሁ። የማሳያችሁ በስልክና በኮምፒውተር ነው። እንጀምር። መጀመሪያ የምንከፍተው የቢዝነስ አካውንት ነው። ስልካችሁ ላይ የምትከፍቱ ካላችሁ የጉግል ክሮምን አንድ የጫነ በማለት ወደ አፕ ኢንፎርሜሽን ገቡና ፎርስ ስቶፕ አድርጉት። ከዛ ስቶሬጅ የሚለው ላይ ግቡና ደግሞ ክሊር ካሽ አድርጉት። ክሊር ዳታ እንዳታደርጉት። ከዛ ወደ ብሮዘራችሁ ግቡ። ሪኮመንድ የማደርጋችሁ ጉግል ክሮምን ነው። ከዛ ወደ ሶስቱ ነጥብ በመንካት ክሊር ሂስትሪ የሚለውን ደግሞ ብሮዘር ሂስትሪ የሚለው ውስጥ ገብታችሁ ኦል ታይም አድርጉትና ክሊር አድርጉት። ኦል ታይም ካላደረጋችሁት ሙሉ በሙሉ ክሪል ላይ ሆን ይችላል። ኮምፒውተራችሁ ላይ ደግሞ በተመሳሳይ ሁኔታ ጉግል ክሮም ላይ ሆነ ግቡና ሂስትሪ ውስጥ ገብታችሁ ከስር ላይ ክሊር ዳታ የሚለውን ንኩና ደግሞ ሂስትሪ የሚለውን ንኩና አሁንም ክሊር ብሮዘር ዳታ የሚለውን ነክታችሁ ኦል ታይም ላይ አድርጋችሁ ክሊር አድርጉት። በሁለቱም በኩል ኦል ታይም የምታደርጉበት ምክንያት ዋን ዳይ ወይ ደግሞ ዋን ሃወር ብታደርጉት ያለፉትን አንድ ቀን ወይም ሰዓታት ብቻ ነው ክሊር የሚያደርገው። ከብዙ ጊዜ በፊት ሞክራችሁ ከነበረ ያ ዳታ ስላለ ስለዚህ ሁሉም ክሊር መሆን ስላለበት ነው። ሶ አሁን ማሳያችሁ የቢዝነስ አካውንቱን በኮምፒውተር ነው። ሶ ስልካችሁ ላይ የምትጠቀሙ ዲስክቶፕ ሳይት ላይ አድርጉት። ከዛም paypal.com/ls ብላችሁ ሰርች አድርጉ። paypal.com/ls ከፈለጋችሁ /ae ማድረግ ትችላላችሁ። እኔ ማሳያችሁ ግን ሪከመንድ ማድረጋችሁ በኤልኤስ በሚለው ነው። በሁለቱም ይሰራል። ስቴፑ ተመሳሳይ ነው ሙሉ በሙሉ። ሶ ኤልኤስ ሌሴቶ የሌሴቶ ቢዝነስ አካውንት ነው። ኤኢ ደግሞ የዩናይትድ አረብ ኤሚሬት ነው። ሳይን አፕ የሚለውን ተጫኑና ቢዝነስ አካውንት የሚለውን ሰሌክት አድርጋችሁ ኮንቲኒው በሉት። ቀጥሎ ኢሜይላችሁን እዚ ጋር አስገቡና ኮንቲኒው በሉት። ኢሜይላችሁ ከተከፈተ ቢያንስ 72 ሰዓት ያለፉት ቢሆን ይመከራል። ከዛም የምትፈልጉትን ወይ ደግሞ ስትሮንግ የሆነ ፓስዋርድ ክሬት አድርጉና ኮንቲኒው በሉት። ኢሜሉን እንደነገርካችሁ አዲስ ኢሜል ወዲያው ክሬት አድርጋችሁ ባይሆን ጥሩ ነው። ቢያንስ 3 ቀን የቆየ ቢሆንና ፎን ነምበር አድ የተደረገበት ቢሆን የተሻለ ነው ብዬ ሪከመንድ አድርጋለሁ። ከዛም እዚህ ጋር ሌጋል የሆነ ስማችሁን አስገቡ። ምናልባት ፓስፖርት ከሌላችሁ ሊኖራችሁም ስለሚችል ትክክለኛ ስማችሁን አስገቡ። ከዛ ፎን ነምበር የሚለው ላይ የኢትዮጵያን ካንትሪ ኮድ መርጣችሁ የራሳችሁን ፎን ነምበር አስገቡ። ምናልባት ብዙ ጊዜ ሞክራችሁ ፎን ነምበር እንኳ ካለቀባችሁ የቤተሰባችሁን አድ አድርጉ። ከዛ በኋላ አካውንቱ በትክክል ከተከፈተ በኋላ ሌላ ጊዜ ያንኑ ፎን ነምበር አድ ታደርጉበታላችሁ። ምንም አይሆንም። ሌጋል ቢዝነስ ኔም የሚለው ላይ የፈለጋችሁትን የተመቻችሁን ስም ክሬት አድርጋችሁ አስገቡለት። ከዛ አድሬስ ላይ አሁን አድሬስ ላይ ነው መጠንቀቅ ያለባችሁ። የምትጠቀሙት የሌሴቶ አድሬስ ነው። የዩኤኢም ከሆነ እንዳለ ዩናይትድ አረብ ኤሚሬት አድሬስ ነው የምትጠቀሙት። አድሬስ እዚህ ስክሪኑ ላይ የሌሴቶ አስቀምጥላችኋለሁ። የምትፈልጉትን ተጠቀሙ። በተለይ ደግሞ ሲቲ የሚለውና ስቴት የሚለው ላይ የሌሴቶ መሆን አለበት። ሌላው ፖስታል ኮዱን 00 ብታደረጉትም ችግር የለውም። ከዛ ቀጥሎ ዲስክራይብ ዩር ቢዝነስ የሚለው ቦታ ላይ ቢዝነስ ታይፓችሁን ሰሌክት አድርጋችሁ ከዛ የምትፈልጉት ብዙ አማራጮች አሉ። እናንተ የምትፈልጉትን መርጣችሁ ዌብሳይት ኦፕሽን አለው ኮንቲኒው በሉት። እዚህ ጋር ቴላዝ ሞር አባውት ዩ ይላችኋል። ዴት ኦፍ በርዛችሁን ስታስገቡ ትክክለኛውን ወይ ደግሞ ፓስፖርታችሁ ላይ ወደፊት እንደው አሁንም እንኳ ከሌላችሁ ወደፊት የምትሞሉት የፓስፖርታችሁን ትክክለኛውን፣ ምክንያቱም ብዙ ትራንዛክሽኖችን ከፈጸማችሁ በኋላ አካውንቱ በትክክል ከተከፍቶ ወደፊት እንደ አጋጣሚ አይደንቲቲ ዶክመንት ሲጠይቋችሁ ፓስፖርት እንድታስገቡ። አሁን ላይ የምጠቅሟችሁ የምመክራችሁ ናሽናል አይዲ የሚለውን ንኩና ዝም ብላችሁ ራንደም የሆነ ቁጥር ከኤ ወይ ደግሞ ኤኤ ወይ ደግሞ ኢኢ ብላችሁም ቢሆን ባለ 7 ወይ ባለ 6 ዲጂት ቁጥር አስገቡ። ችግር የለው።
ምክንያቱም በኋላ ናሽናል አይዲ አትጠየቁም ምናልባት ፓስፖርት ማክሰፕት ስለሚያደርጓችሁ ያኔ ያኔ ችግሩን ቋስ ያጋጥማችሁ ፓስፖርታችሁን ሰብሚት ማድረግ ስለምትችሉ አሁን ላይ ፓስፖርት አታስገቡ ዝም ብላችሁ ናሽናል አይዲ ይበሉትና የሆነ ራንደም የሆነ ቁጥር አስገቡ እሱ ችግር የለውም ከዛ በትክክል ካረጋግጣችሁ በኋላ ሰብሚት ማለት አሁን አካውንቱ ተከፍቷል ቃል በኢሜል ኢሜል ይልኩላችኋል እሱን ቬሪፋይ እናደርጋለን እንደምታዩት ወደ ስርም አድርጉት እዚህ ጋር ምንም አይነት ነገር የለም አካውንቱ ሙሉ በሙሉ በትክክል ነው የተከፈተው መቀበልም መላክም ይችላል አካውንቱ ሊሚት ከተደረገ የምታዩት እዚህ ስክሪኑ ላይ ያደረኩት ነው የሚያመጣባችሁ ፕራይመንትሊ ሊሚት ሆኗል መናምን ወይ ደግሞ የሆነ ኢንፎርሜሽን ሰብሚት አድርግ አይደንቲቲ መናምን ይላችኋል ኢቨን እንኳን ሊሚት ሳይደረግ ሰብሚት አድርግ የሚል ነገር ከመጣ አካውንቱን ተጣጣችሁ ያንተውትና ሌላ ነው መከፈት ያለባችሁ ሶ ሰብሚት ስታደርጉ ወዲያውኑ ኢሚዲየትሊ ሊሚት ስለሚያደርጉት ኢሜሉን ከፈቱትና ኮንፈርም አድርጉት ለክ ሊንኩን ስትነኩ ፓስወርድ ይጠይቃችኋል የቀደመውን ፓስወርድ ከዛው ፓስወርዱን አስገብታችሁ ሎጊን በሉ አካውንቱ ቬሪፋይ ይሆናል እንደምታዩት አካውንቱ በትክክል ከፍተናል ይህ ቢዝነስ አካውንት ነው እስኪ አሁን ደግሞ ለመመኩር ያክል 0.50 USD ከሌላኛው አካውንቴ እንልካለን አሁን ይሄ የምታዩት ቪዲዮ ከአንድ ወር በፊት የተቀረጸ ነው ምክንያቱም ይሄ አካውንት ቢዝነስ አካውንት አሁን ላይ ሆልድ ስለሚያደርግ እስከ 10 ትራንዛክሽን ድረስ ሙሉ ስቴፑን እንድታዩና ሁለት ጊዜ ነው ያላኩበት ያለውን ሙሉ በተብራራ ሁኔታ እንድታውቁትና እንዲገባችሁ ስለፈለኩኝ ከብዙ ጊዜ በፊት ነው እንግዲህ ይሄንን ቪዲዮ ማዘጋጀት የጀመርኩት ያው ላይክ ማድረጋችሁን እንዳትረሱ እንግዲህ ሶ አሁን 0.50 USD ከሌላኛው አካውንቴ ልከበታለሁ የላኩት ያው ካንድ ወር በፊት ነው እንደነገርኳችሁ ነው ሶ እንደምታዩት ሪሎድ አደርጋለሁ 0.18 USD ገብቷል ከአንድ በታች ሲሆን ወይ ደግሞ በዜሮ ቤት ሲሆን ፊው እስከ ግማሽ ድረስና ከዛ በላይ ነው የሚሆነው ከዛ በላይ ከአንድ USD በላይ ከሆነ ግን 4% አካባቢ ፊ ያለው ይሄ ቢዝነስ አካውንት እንግዲህ ብዙ ተቆራጮች አሉት ሶ አሁን እንደምታዩት ሆልድ አድርጎታል ሆልድ ያደረገበት ምክንያት ደግሞ አለ እንደምታዩት እዚህ ጋር ገብተን እናያለን ቴምፖራሪ ሆልድ ሆኗል ወደ እናንተ የገባው ያለው ትራንዛክሽኑን ተመልከቱ 0.50 USD ነው ከሌላኛው አካውንት የላከው ነገር ግን ከተቀበለ በኋላ ሆልድ አድርጎታል ወደ ባላንሱ ቀጥታ ይገባም ይህ ሆልድ የሆነበት ምክንያት አሁን እስኪ አሳያችኋለሁ እነዚህ አካውንቶች በጣም ብዙ አይታችሁ ከሆነ ቪዲዮዎቹም እንዳለ የሌሴቶና የዩኤኢ ቢዝነስ አካውንት ነው ብዙ ሰዎች በዚህ ስቴፕ እየከፈቱ ስለሆነ አጥራጣሪ ስለሆነባቸው 10 ትራንዛክሽን እስክትሞሉ ድረስ 200 USD ድረስ ባላንስ ተቀብላችሁ ትራንዛክሽኑ እስከዛ እስኪሞላ ድረስ ሆልድ ያደርጉታል ማለት ያንን ስትደርሱ 10 ትራንዛክሽን ስትፈጽሙ ፔፓልን መጠቀሙ ትክክለኛ ሰዎች እንደሆናችሁና ዝም ብሎ አካውንቱ እንዳልተከፈተ ስለሚያረጋግጡ ሆልድ ማድረጉ ይተዋል ሰው እዚህ ጋር እንደምታዩት ራሳቸው እየነገሯችሁ ነው ፎን ነምበር አድ አድርጉ ይሏችኋል ፎን ነምበሩን አሁን አድ አድርጉ ምክንያቱም ቢዝነስ ፎን ነምበር አድ ስላደረጋችሁ አሁን ላይ ሌላ ፎን ነምበር አድ ማድረግ ያስፈልግ ሊሚት ያደርጉታል እንዳትነካኩ እዛ ቦታ ገብታችሁ ሰው አሁን ደግሞ ከ20 ቀን በኋላ ነው እንደምታዩት ወደ ባላንሱ ገብቷል ይህ ዩኤስዲ ወደ ከሆልድ ወጥቷል so አሁን ደግሞ ድጋሚ 0.50 USD አሁን ይሄ ሰሞኑ ነው ትናንት አካባቢ ነው የተቀረጸው አሁን ደግሞ ድጋሚ ልከና አሁን ማሳያችኋለሁ so የትራንዛክሽን ጉዳይና መቼ ሆልድ ማድረጉ እንደሚቀር ሹር እንድትሆኑ ስለፈለኩኝ ነው ይሄንን ማደርገው በትክክል ይው ምናልባት እንዳትሰለቹ ቪዲዮ ስለረዘመ ቀጣዩ ፐርሰናል አካውንቱንም ስንከፍት በትክክል ለማየት ሞክሩ ባካችሁ ድጋሚ ሊሚት እንዲሆንባችሁ ስለማልፈልግ ነው ይሄንን ማለት so አሁን እንደምታዩት ገብቷል እስኪ ሪሎድ አድርጓለሁ እንደምታዩት አሁንም ሆልድ አድርጎታል ያኛው ወደ ባላንሱ ገብቷል 0.18 USD ይሄኛው ደግሞ ሆልድ ሆኗል አዲሱ እንደምታዩት ይሄኛው አክሰፕት አርጋል ይያኔ ነው ኢሜሉን በዚህኛው ስልክ እንዳጋጣሚ ስለነበር ቼክስ አደርገው እንደምታዩት አሁንም እንሂድና ቅድም 10 ትራንዛክሽን ነበር አይደል የሚለው አሁን ደግሞ ሁለት ትራንዛክሽኖችን ስለፈጸምኩ 8 ትራንዛክሽኖች ይቀራሃል ይያኔ ነው እንደምታዩት አሁን ወደ ፕሮፋይል ሴቲንግ እንግባና ኦልሞስት አካውንቱ ከ20 ቀን ወይ ደግሞ ወር ስለሞላው ሁለት ትራንዛክሽኖችን ስለፈጸምኩም ፎን ነምበር አድ እናደርጋለን ፎን ነምበር መጀመሪያም አድ አድርገናል ቢዝነስ ፎን ነምበር ነበረው አድ ባታረጉም ችግር የለውም ያን ያክል ችግር አይገጥማችሁም ምክንያቱም ቢዝነስ ፎን ነምበሩ ስላለ ሌላ ፎን ነምበር ስለሌለ ያንን ነው የሚጠቀመው ወይ ደግሞ ያንኑ አድ እንድታረጉ ነው የሚጠይቃችሁ ሌላ ጊዜም ቢሆን ሶ ፎን ነምበር ላይ ገብታችሁ ካንትሪ ኮድን ኢትዮጵያ ካደረጋችሁ በኋላ ያንኑ ፎን ነምበር ከፈለጋችሁ ፎን ታይፑን ሞባይል አድርጉትና ምክንያቱም ለቬሪፊኬሽን ፓስወርድ ቢጠፋባችሁ ለዛ ስለሆነ የሞባይል ኦፕሽን ወይ ደግሞ ፎን ታይፕ ሞባይል ከሆነ የሚያገለግለው ኮንፈርም አድርጉት አድ አድርጉት ከዛ ቀጥሎ አካውንቱ ሙሉ በሙሉ ተከፍቷል መላክ መቀበል ይችላል ስለዚህ ቢዝነስ አካውንቱን አሁን ክሬት አድርገን ጨርሰናል የበለጠ አስተማማኝ እንዲሆን ደግሞ የነገውን ሶስተኛውን ቪዲዮ ካያችሁ በኋላ አካውንት የፒዮነር ከከፈታችሁ በኋላ የባንክ አካውንትና ካርድ ቨርቹዋል ክሬዲት ካርድም ቢሆን
كتلاقي يبو تواجه تساتشو لينك هادر كوبت سو بنك اكاونت لينك كهونة بيت وده يتوبيا مش درو ما درك تجلا لاتشو سلا سودامو مور نجانا ما ترش عليه دمو نجراتشو اللون سو هون وده بيرسونال اكاونت نومن هيدا وده جوجل بلاي ستور جبونا باور في بي ان يميلون هي نمت ملكتو في بي ان انستال ادرغوت كزام يا يو كي سيرفر فلكاچو لندن لا ያደርጋችሁ አሪፍ ሰርቨር ላይ ኮኔክት አድርጉት ምናልባት እንብሊላችሁ ይችላል የተለያዩ ሰርቨሮች አሉ ከነሱ መካከል የዩኬውን ኮኔክት አድርጉ ከዛ ቀጥሎ ደግሞ ሆንም ጉግል ፕሌይ ስቶር ላይ ገቡና SMS አክቲቬት የሚለውን አፕ ኢንስታል አድርጉት ምናልባት ፒንግ የሚባል ሌላ አፕ አለ እንደውም ከዚህኛው ይበልጣል ያንን ሪከመንድ አደርጋችኋለሁ ምክንያቱም ያኛው በክሪፕቶ ከረንሲ ሁሉ ፎን ነምበሮችን መግዛት ይችላልላችሁ እዚህ ጋር አሁን አንድ ፔመንት አለ በጣም አነስተኛ ነው ትልቅ አይደለም ያው አንድ ጊዜ አካውንቱን ከከፈታችሁ በኋላ የራሳችሁን ፎን ነምበር አድ ስለምታረጉበት ለቬሪፊኬሽን ብቻ የዩኬ ፎን ነምበር ያስፈልጋችኋል ስለዚህ ከሁለት አንዱ ተጠቅማችሁ በሌላ አፕም ተጠቅማችሁ ይሁን ፎን ነምበሮቹን አግኝታችሁ አንድ የፎን ነምበር ያስፈልጋችኋል ሌላው ነገር የቀደሙን ፕሮሰስ ነው ምን ደግሞ ክሊር ብራውዘር ዳታ እናደርጋለን አፕሊኬሽኑን አፕ ኢንፎርሜሽን ውስጥ ገብተን እንደነገርኳችሁ ክሊር ካሽ እና ፎርስ ስቶፕ እናረጋለን ከዛ ቀጥሎ ወደ ብራውዘራችሁ ግቡ ሪከመንድ ማረጋችሁ አሁን ጉግል ክሮምን ነው VPNውን ካበራችሁ በኋላ ነው ክሊር የምታረጉት ሁሉንም ነገር paypal.com/uk ብላችሁ ወደ ዌብሳይታችሁ ግቡ paypal.com/uk ብላችሁ ይሄ ሆም ፔጅ ካልመጣላችሁ በዚህ መልኩ እዚህ ጋር በመታዩ ሳይን አፕ ቱ PayPal ብሎ ካልመጣላችሁ በሌላ መንገድ ከሆነ የመጣላችሁ ታውትና ፕሮሰሱን ደግማችሁ VPNውን እንደ ዲስኮኔክት አርጋችሁ ተመልሳችሁ ክሊር አርጋችሁም ቶሎ ካልሆነ ግን ሊሚት ያደርጉባችኋል ከዛ ሳይን አፕ ቱ PayPal በሉትና ኢሜይላችሁን አስገቡ ፎን ነምበራችሁን ታስገባላችሁ እንደነገርኳችሁ ፎን ነምበሩን እኔ ከነዚህ ነው የተጠቀምኩት ፒንግሚም ይሰጣችኋል ሶ PayPal ሰርቪሱን ለPayPal አድርጋችሁ ካንተሩን ከመረጣችሁ በኋላ ፎን ነምበሩን ይሰጣችኋል ያንን ፎን ነምበር ኮፒ አድርጋችሁ እዚህ ጋር ታስገባላችሁ ከዛ ቀጥሎ ሌጋል ኒማችሁን ታስገባላችሁ አሁንም ፓስፖርት ወደፊት ሊኖራችሁ ስለሚችል ካላችሁም ፓስፖርቱ ላይ ያለውን ስም አስገብታችሁ ፓስወርድ ክሬት አድርጋችሁ ኮንቲኒው ትሉታላችሁ ከዛ እዚህ ጋር የሴኩሪቲ ጥያቄ አላችሁ ያው ሮቦት ናችሁ አይደላችሁ የሚል ጥያቄ ነው ሶ እዚህ ጋር ያሉት ነገር ካስገባችሁ በኋላ ኔክስት በሉት ከዛ ወደዛ ፎን ነምበር ቬሪፊኬሽን ኮድ ይልኩላችኋል ዋናው ነገር እዚህ ጋር ነው እንግዲህ ፎን ነምበሩን የሚያስፈልጋችሁ ለዚህ ታይም ብቻ ነው በቃ አለቀ ከዛ በኋላ ሲጀመር ፎን ነምበሩን ዲሊት ያደርጉታል የሚሰጧችሁ ፕላትፎርሞችም ቬሪፊኬሽን ኮድ ሲላክላችሁ ያንን ባለ 6 ዲጂት ኮድ ካስገባችሁ በኋላ ኔክስት ትሉታላችሁ እዚህ ጋር አድሬስ ነው የምታስገቡት እዚህ ጋርም ጥንቃቄ ይፈልጋል አድሬስ ስታስገቡ ራንደም አድሬስ ብላችሁ እንዳታስገቡ ወይ ደግሞ ጉግል ላይ እንዳትፈልጉ እዚህ ጋር ስክሪን ላይ አስቀምጥላችኋለሁ እነዚህ ትክክለኛ አድሬሶች መሆን አለባቸው ፖስት ኮዱም ትክክለኛ መሆን አለበት አድሬስ ከተሳሳታችሁ በእርግጠኝነት ሊሚት ያደርጉታል ስለዚህ የምትጠቀሙት አድሬስ ለንደን ላይ ያለ ቢሆን አሪፍ ነው ምክንያቱም VPNው የለንደን ሰርቨር ስለሆነ ሶ እዚህ ጋር ናሽናሊቲያችሁን ኢትዮጵያ አድርጉት በኋላ ሌላ ጊዜ ዶክመንት ቢጠይቋችሁ ፓስፖርት ሁሉ ማስገባት ስለምትችሉ ሶ VPNው አሁን ብቻ ነው እንጂ ከተከፈተ በኋላ VPNውን እናጠፋዋለን ኢትዮጵያ ሆነን አክሰስ ማድረግ እንችላለን ያው ስንከፍት ነው የሚያስፈልገው እዚህ ጋር ያሉትን ሁሉንም ካስገባችሁ በኋላ ሲቲውንም እዚህ ስክሪን ላይ አስቀምጥላችኋለሁ 15 የሚሆኑ አድራሻዎችን ኮንቲኒው ትሉታላችሁ ቼክ ዩር ኢሊጂቢሊቲ ይላችኋል እዚህ ጋር ነው እንግዲህ አካውንቱ መስራት አለ መስራት ወይ ሊሚት መደረግ አለ መደረጉንም እናየው ቼክ ያድርጉታል እዚህ ጋር ሆኖ አካውንቱን እንደምታዩት አሁን አካውንቱ በትክክል ተከፍቷል ሶ መጠቀም ይቻላል ቪው ዩር አካውንት የሚለውን እናካውና አካውንቱን እናያለን ሶ ይሄ አካውንት እንግዲህ በጣም ደስ የሚለው ነገር ፐርሰናል አካውንት ላይ ካለምንም ፊ በፍሬንድ ኤንድ ፋሚሊ የሚለ ኦፕሽን አላችሁ በሱ አማካኝነት ካለምንም ተቆራጭ ገንዘቦችን መላክ ትችላላችሁ ያው ተመሳሳይ አካውንት ከሆነ ማለት ነው ደግሞ ፐርሰናል ከሆነ እንደምታዩት ኢሜሉን ከፍተን ኮንፊርም እናረጋለን እኔ ሊንኩን ኮፒ አድርጌ ነው ወደ ብራውዘሩ ኮፒ አድርጌ ፔስት አድርጌ ኮንፊርም ማረጋው ምክንያቱም እዚህ አፕሊኬ እዚህ ስልክ ውስጥ ሌላ PayPal አካውንት አለ በአፕሊኬሽኑ በኩል ስለዚህ ሁለቱ አካውንቶች ኮንፍሊክት እንዳያደርጉ ሶ ግዴታ ፔስት አድርጌ ኮንፊርም አረጋለሁ ቀጥታ ከከፈኩት ወደ አፕሊኬሽኑ ሪዳይሬክት ያደርገኛል እናንተም ካላችሁ እንደዚህ ያደርጉ ከዛ በኋላ እንደምታዩት ፓስወርድ ይጥቃቸዋል ደግሞ ኮንቲኒው ትሉታላችሁ አካውንቱ ቬሪፋይድ ሆኗል ሶ ስኪፕ ፎር ነው ባሉት እዚ ሎክ ስክሪን ጋር ኮኔክት እንዲሆን እየጠየቃችሁ ነው ነው ሶ እዚ ጋር አስፈልግም ሌላ ጊዜ አፑ ላይ ሎጊን ስታደርጉት አድርጉታላችሁ ሶ አሁን እስኪ ፎን ነምበር አድ እናደርጋለን ፎን ነምበር አሁን ነው አድ የምታደርጉት ወደ ሴቲንግ ገቡና ፎን ነምበር የሚለው ላይ ወደ ስራ አድርጉትና ፎን ነምበር አድራስ አድርጋላችሁ ከዚህ በፊት የከፈታችሁበት ምናልባት የቢዝነስ አካውንት ምናምን ብትሞክሩበትም ችግር የለውም ነገር ግን የዩኬ ሞክራችሁ ሊሚት ከሆነ ሌላ ፎን ነምበር ተጠቀሙ የሌላ አካውንት የሌላ ሀገር የሌሴቶ ምናምን ከሆነ
بتكافتو بتم ليميت بيدرج باتشو مزيجا ين فون نمبر ماسك باتش لالاجو كنتري كودن إيتوبيا دركوت كذا فون نمبر ماسك باتشو عد مدرج بتشانو كونفيرم عنا دركو انجدي فون نمبر وديونو عد مدرج يلا باتشو فون نمبر عد مدرج كديتانو بتلا يو جزياتو جها يه لوجين ستارجو يها كاونت فون نمبر يتأكدوا حال verification كود ولا فون نمبر يلا كله بباسورد بتشارلهم كونفيرم تدرجوت كونفيرم ستدرجوت ليميت يدرجوت حال سلزي اهونو كونفيرم تدرجوت كونفيرم مدرج ياسفلكم عد كتدرج just السول ما تكمل شلالاتشو لا verification كود يهين يوم فون نمبر من داتا تفوت يكمل من منكوان لا verification ينان تفون نمبر بيهونو تشكر لهم سو من ماينت نقرس لما يدرس بات فون نمبر يكمل سو اهونو دليل عن يو اكاونتي قبل تشارلهم and pound بفريند ان فاميلي ودازينيو اكونت سيند ارگيبتالو منن بالانس يلني من داياچوت نغيركن ماستر كارد الاو لينكس ليهونهبت كماستر كاردو نو ودازينيو بيبال مملكو بزي اغاطامي ككارداچو منن ماينت بيبالاچو لاي منن ماينت بالانس ساينور ككارداچو لاي بيمنت مكفل ودليلا اكونت دگمو كزيو ككاردو لاي ملاك تشلالاچو فيزا كاردم ماستر كاردم ليهون يشلال የ ፔመንት ሜተዱን ካርድ ሚለው ኦፕሽን ላይ ማድረግ ነው የሚጠበቅባችሁ እዚህ ጋር እንደምታዩት አሁን ልክ ያለሁን ወደዚህኛው አካውንት እንደምታዩት ደን ብሏል ሶ እዚህኛው አካውንት ላይ ሪሎድ አድርገን ደግሞ መግባት አለ መግባቱን ሁኔታውን እና ያለን እስኪ ወደዛኛው እንግባ እንደምታዩት ከካርዱ ላይ አንድ ነጥብ ምናምን ዩኤስዲ ቆርጧል ያው ፊ ይቆርጣል ከካርድ ላይ ከሆነ ቀጥታ ከፔፓል ላይ ከሆነ ግን ምንም አይነት ፊ አይኖርም የፍሬንድ ኤንድ ፋሚሊ የሚለው ሶ አሁን ሪሎድ እናደርጋለን سو እንደምታዩت 1 ፓውንድ ተቀብሏል አካውንቱን ሙሉ በሙሉ ክሬት አድርገናል ፐርሰናል አካውንት ነው እንግዲህ እስኪ ወደ ስር እናደርገውና ደግሞ ድጋሚ መልሰን ወደዛኛው አካውንት እንልከዋለን እንደምታዩት ትራንዛክሽኑን ከስራ አምጥቶልናል ወደ ስራ አድርጋችሁ ተመልከቱ ምንም አይነት ሊሚቴሽን የለበትም አካውንቱ እንደውም ኢሜል ሁሉ ወዲያውኑ ነው የሚልክላችሁ ሶ አሁን ወደዚህኛው አካውንት መልሰን እንልከዋለን እንደምታዩት ይሄኛው ዜሮ ባላንስ ነው ያለው ክሬዲት ካርድ ሊንክ አድርጌበታለሁ ባንክ አካውንት ሊንክ ሆኖበታል ያ ማለት ይሄኛው አካውንት ሙሉ በሙሉ በቃ ቬሪፋይድ ሆኗል ማለት ይቻላል ሶ እስኪ ያንኑ እነካውና ኢሜል ባናስገባም ያው እዛው ትራንዛክሽኑን ስሙን እነካውና ጽፈን ሴንድ ማድረግ ነው በዩኤስዲ መጻፍ ከፈለጋችሁ በዚህኛው በኩል ጻፉ እዚህኛው አካውንቱ የዩኬ ስለሆነ የዩኬ የጂፒቲ አይ ሚን ፓውንድ የሚባለው ካረንሲ ነው ያለው ሶ ፍሬንድ ኤንድ ፋሚሊ የሚለውን እነካና ሆነም እንግዲህ ብዙ ጊዜ ይሁን እንደምታዩት ከዚህኛው ወደዚህኛው ያላለው ያለው ፊ ስለሌለው ነው የቢዝነስ አካውንቱ ያኛው የሌሴቶፕ ይሁን ግን እስካሁን ድረስ ከ1 ነጥብ 20 ዩኤስዲ ወደ 0.50 ዩኤስዲ ገብቶ ነበር በፊ የተነሳ ተቆራርጦ ሶ ልክ ያለውኝ ያኛው ፓውንድ ስለነበረ ወደ ዩኤስዲ ሲመጣ 1.20 ዩኤስዲ ወደዚህኛው አካውንት ገብቷል ቀደም አይታችሁታል 0 ነበረ ከካርድ ነበር ወደዛኛው ይላከው ድጋሚ ደግሞ ሪቨርስ ወደዚህኛው ስልከው ደግሞ 1.20 ዩኤስዲ ሆኗል ምክንያቱም ይሄኛው ካረንሲውን ወደ ዩኤስዲ ቀየረዋለሁ እናንተም ወደ ዩኤስዲ ካረንሲው መቀየር ትችላላችሁ እስኪ አሁን ደግሞ ወደ PayPal ንግባና ይሄኛው PayPal አካውንት ምን ያክል አስተማማኝ እንደሆነ እንደምታዩት 160 ዩኤስዲ ተቀብየበታለሁ መልሼ ደግሞ 160 ዩኤስዲውን መልሼ ልከዋለሁ ይሄ እንግዲህ ይሄንን ቪዲዮ በማዘጋጅበት ጊዜ እንድታውቁት ያክል ነው ስክሪን ሪከርድ ያደረኩት ያዘጋጀሁት ሶ ይሄን ያክል ነው ምንም አይነት ፊ አይቆርጠኝም ይሄ አካውንት እንግዲህ 160 ዩኤስዲ ተቀበልኩ የላከልኝም ሰው ምንም አይነት ፊ አልተቆረጠበትም እንዲሁም እኔም ስልክ ደግሞ ምንም አይነት ፊ አይቆርጠኝም ቀጥታ 160 ዩኤስዲ ነው መልከው ማለት ነው ምናልባት የምትልኩለት ሰው የፐርሰናል አካውንት ከሆነ ፍሬንድ ኢን ፋሚሊ የማይቀበል ከሆነ ፊ ይቆርጣል ነገር ግን ብዙ ሰዎች ብዙ ኮንታክቶቻቸው ፍሬንድ ኤንድ ፋሚሊ የሚጠቀሙ ከሆነ ምንም አይነት ፊ ሳትቆረጡ መላላክ ትችላላችሁ ሶ እንደምታዩት አሁን ሴንድ አድርጌዋለሁ እንዳጋጣሚ የምልክለት ሰው ፍሬንድ ኤንድ ፋሚሊ አልነበረውም ስለዚህ ከሱ የተወሰነ ፊ ይቆርጣል ከኔ ግን ምንም ይቆርጠኝ ነገር የለም ሌላው ነገር ሁለቱም አካውንቶች ቢኖራችሁ ሪከመንድ አደርጋችኋለሁ ያ ብዙ ቪዲዮዎች ኢትዮጵያ ውስጥ የተሰሩ ቪዲዮዎች እኔም እየሰራኋቸውን ጨምሮ ቢዝነስ አካውንት ስለሆነ ብዙ ሰው በቃ አሪፉ ቢዝነስ አካውንት ይመስለዋል ምናምን ሶ ሁለቱም ጥቅም አላቸው ሶ ቢዝነስ አካውንቱም ቬሪፋይድ ከሆነ እሱም አሪፍ ነው ብዙ ትራንዛክሽኖች በጣም ብዙ ትራንዛክሽኖች በትፈጽሙ ያን ያክል ሊሚቴሽን የለውም አሁን እስኪ withdraw እንዴት እንደምናደርግ ደግሞ እኔ 58 ዩኤስዲ ነበርኝ እንደምታዩት ሊንክ የሆነ የዩኬ ባንክ አካውንት አለኝ እንግዲህ እዚህ አካውንት ላይ ብላክ የሆነው
بانك اكاونت وچون ياسك باسلو هنا راسو PayPal اپونو انده زي عدرگو سو وده بانك اكاونت ولكيو عالو انده متايوت وده پيونر اكاونت يهين ياكل USD قبطال ويده مو زاقاسي قبا بپاوند نو پيونرن قبطان چيك نادرگو عالن اهم قطتا وده ايتوبيان ويزدرو يادرگن يالنو سو 37 نتب 76 GBP يكرتا 37.76 GBP I think ለአጠራሩ በጣም ይቅርታ ይሄው ከረንሲዎቹን ብዙ አላቃቸውም እዛ አከባቢ ድረስ ነው የተቀበለው ያኛው በUSD ነበር ወደዚህ ላኩት ከረንሲውን እንደቀየርኩ ስለቀየርኩት እንደነገርኳችሁ አሁን ወደ ፒዮነራችን ከገባ በኋላ ቀጥታ የዚህኛው የUKውን UK ላይ ያለውን ባላንስ በATM ማውጣት ስለማንችል ኮንቨርት እናደርጋለን ወደ USD ወደ USD ኮንቨርት ስናደርገው ወደ USA ባንክ አካውንት ወይ ደግሞ ወደ ATM ነው በቃ በATM ማውጣት እንችላለን ስለዚህ ኮንቨርት ካረንሲ የሚለውን ነክታችሁ የምትፈልጉትን ያክል ባላንስ ወደ USD ኮንቨርት እናደርጋለሁ ሶ አሁን ኮንቨርት ታደርጉትና ቀጥታ ከኢትዮጵያ ውስጥ ካሉ ባንክ አካውንት ኮንቨርቱን ወደዚህኛው አካውንት ይገባል ኢትዮጵያ ውስጥ ካሉ ATMዎች ማውጣት ትችላላችሁ ከፈልጋችሁ ደግሞ እንደምታዩት ባንክ አካውንት የዊዝድሮ የማድረጊያ ባንክ አካውንት አድ ሚለውን ከነካችሁ በኋላ የፈልጋችሁትን የባንክ ዲቴላችሁን ማስገባት ትችላላችሁ ያ ማለት የፈልጋችሁትን ባንክ አካውንታችሁን የኢትዮጵያ ንግድ ባንክ የአዋሽ ባንክ የአቢሲኒያ ብቻ የፈልጋችሁትን አስገብታችሁ ወደዛው ዊዝድሮ ያደርግላችኋል ማለት ነው ነገር ግን ካርዱ ካላችሁ ወደ ባንክ ከመታስገቡ በኤቲኤማችሁ በፈልጋችሁት ጊዜ ማውጣት ትችላላችሁ ሶ አሁን ቪዲዮውን ጨርሰናል ሶ መጨረሻ ላይ ነግራችኋለሁ ያልኩትን ነገር ልንገራችሁ በተለያዩ ጊዜያቶች በኢሜይል በኢንስታግራም እና በዚሁ ቪዲዮዎች ኮሜንት ላይ ምናልባትም በቲክቶክ ላይ ኦስማን PayPal ብዙ ጊዜ ሞክሬም ቢብሎኛል ኢሜል ላከልህና አባክህ አንተ ራስህ ከፈትልኝ ኢሜል ጥያቄ ለጠየቃችሁኝ ሰዎች ከዲፒኤስ ሰፖርት ቲም ጋር በመሆን በእኛ በኩል አካውንቶቻችሁን እንከፍትላችኋለን ይህ ግን ስራ ይበዛብኛል ፎን ነምበሩን ማግኘት አልችልም ለምትሉ ሰዎች ሌሎቻችሁ ሙሉ ስቴፑን ተከትላችሁ አካውንቱን ራሳችሁ መክፈት ስለምትችሉ ራሳችሁ ክፈቱ አይ እናንተ ከፈቱልኝ የምትሉ ከሆነ ግን በኢሜል osmitech@gmail.com ዚጋ የጻፍኩትን በሱ ኢሜል ወይ ደግሞ ኢንስታግራም ላይ @osmitech ብላችሁ 30000 በላይ ፎሎወር ያለው አካውንት አለ በሱ በኩል ኢንቦክስ አድርጉኝ ይሄም የሚሆንበት ምክንያት እኔ ነኝ ወደ ዲፒኤስ ሰፖርት ቲሙ ሪዳይሬክት ማድረጋችሁ የተለያዩ መጭበርበሮች እንዳይደርሱባችሁ እኔ ነኝ ወደነሱ እማስገባችሁ ወይ ደግሞ ካረጋግጥኩኝ በኋላ አካውንት እንደምትፈልጉ ካረጋግጥኩኝ በኋላ ወደነሱ ሪዳይሬክት አደርጋችኋለሁ ስለዚህ ቴክስት ስትልኩ ሪፕላይ እንዳደርግላችሁ ሜሴጁን ስትልኩ ኢሜላችሁን የኢሜሉን ፓስወርድ አዲስ ኢሜል ክሬት አድርጋችሁ ከዚህ በፊት ምንም አይነት PayPal ያልተከፈተበት እሱን ትልኩልኛላችሁ ሙሉ በዘርዘር ትጽፋላችሁ ባካችሁ ሂ ሰላም ነው ምናምን የሚሉ ቴክስቶችን አትላኩ ምክንያቱም ብዙ ቴክስቶች ስለሚበዙ እነሱን ሪፕላይ አላደርግም ተደጋጋሚ ስለሚሆንብኝ ያው ይህ ኩራት አይደለም በጣም ብዙ ቴክስቶች ስለሚበዙና አለን ጊዜ አንጻር መመለስ ስለማልችል ነው ስለዚህ እንደነገርኳችሁ አድርጉ ያው ፔመንት ይኖራዋል ምክንያቱም እነዚህ ልጆች ጊዜያቸውን መሰዋት አድርገው እንዲሁም ደግሞ ለፎን ነምበር የተለያዩ የሚከፈሉ ፔመንቶች ላሉ በነጻ አይሆንም የተወሰነ ፔመንት ይኖራዋል እነሱም በማይጎዳ መልኩ ነገር ግን እንደዚህ በጣም የተጋነነ ፕራይስ አይደለም ምክንያቱም ሌላ ፍታአምር አይፈጥሩም just አካውንት ብቻ ነው ክሬት የሚያደርጉላችሁ ስለዚህ የሚገባቸውን ያክል ፔመንት ተከፍሏቸዋላችሁ ፔመንቱን እዛው ኢንቦክስ ታደርጉኝ እነግራችኋለሁ መጀመሪያ እንግዲህ ቦነስ ያልኩት መጀመሪያ ለምትመጡ ሁለት ሰዎች አካውንቱን እነሱ ሳይሆኑ እኔ ራሴ እከፍትላችኋለሁ ሰው ፎን ነምበሩንም ከራሴ ማለት ነው ስለዚህ ቀድማችሁ ኢንቦክስ ለማድረግ ሞክሩ እባካችሁ አካውንቱን ከከፈታችሁ በኋላ እዚሁ ኮሜንት ላይ ከፍቻለሁ ሰርቶልኛል ብላችሁ ጻፉልኝ ለዳታ ፈልጋለሁ ሌላው ነገር እንዳጋጣሚ ሊሚት ቢደረግባችሁ ቪዲዮን ደግማችሁ እዩ ብራውዘራችሁን ክሊር አድርጋችሁ ድጋሚ ፕሮሰሱን ድጋሙትና ድጋሚ ስትከፍቱ በርግጠኝነት ይሳካላችኋል ተስፋ አደርጋለሁ ቪዲዮውን እንደወደዳችሁ ተስፋ አደርጋለሁ መውደድም ይሆንባችኋል በጣም ብዙ ነው የደከምኩበት እንግዲህ ሶ ቪዲዮውን ላይክ ማድረጋችሁን እንዳትረሱ ተመሳሳይ ጠቃሚ ቪዲዮዎችን ከዚህ በኋላ ስለምንለቅ ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉ ያው ረስታችሁ ነው ብዬ ተስፋ አደርጋለሁ ኮሜንት ላይ ማለት የምትፈልጉት ነገር ካለ ነፃ ነው አትከፍሉበትም የምትፈልጉት ነገር ጻፉ በቀጣይ እስከምንገናኝ መልካም ጊዜ ይሁንላችሁ ቻው